救人。哎呦我的妈，你别笑。哎露娜。阿露。哎我。Bonsoir, one of Edith Ox's War. Kiefer, Alhamdulillah. 为什么？为什么？为什么？为什么？为什么？那啥人？那啥人？为什么？من هنا مقلوب قلب هنا هو متاع عنده الديولوجي عربة تصير قلب هنا فساس بقلاء على يسيطوك فساس بقلاء اي صوفي من من اي صوفي اي صوفي انجزين يا نودي اي صوفي አይ ሶፊ እንግዲህ አይ ሶፊ ታስቀድድልኝ አለ ወይ ትላለህ አሁን ታገባት አይ ሶፊ ጀርሲ አለ ጀርሲ በቅበል ተጓዳ በቅበል ከጓዳ ተጓዳ ልብስ ነው አዎ ልብስ ነው እሺ ሰላም ነው ነይ የሜል ሳንታ እሱ ምንድን ነው አኪባዶ እ አኪባዶ አኪባዶ እ አኪባዶ ተቀበል አኪባዶ እ አኪባዶ እሱ ካሱቶስ ያስ ቆ ምንድን ነው አኪባዶ እ አኪባዶ አባይ ማዶ ፊናው ስር ያለው በሬ ናና ገበሬ ከማታው ከዋዙ ከቅየው ሲጓዙ ገራገር ነው ሀገሩ እንኳን ሰው በብዙ ልክ እንደ ጅረት በበጋው አይሱዙ እንደጫነ ሰው እቃይን ስትል አታፍርም ቅራቅምቧ ምንም እቃ ስለሌለኝ ነዋ። ልጆት በጠራራ ፀሐይ ቤቴ መሀል ላይ ቁጭ ብሎ ሊዘርፍ ሲል እጅ ከፍንጅ ያዝኩት። ማ የኔ አንድ ፍሬ ልጅ? አዎ ይርሱ አያደርገው። ይኸው ልጄ እንዳይል ከሰከስ ሳማ ላይ አንደ ባልዬ በርበሬ አጥኜ በፒንሳ ቆንጥጬ ነው ያሳደግኩት። የኔ አንድ ፍሬ ልጅ በአንተውና ቤት አይል ከሰከስ። ኧረ የሚገርም ነገር። አንድ ፍሬ አንድ ፍሬ አንድ ፍሬ እንዴ! ከሰረመና ጥቁርና ነጭ በነበረ ጊዜ የተፈጠረውን ልጅ ነው አንድ ፍሬ ሚሉት። አንተ ሳለህ አይደለም እንደ ቀይዋ እርስ ይከፈል አሳታጥ እንደ ነበር ዳይኖሰር አንደገልንገሩት ወዘሮ ብርቄ ቤቶት እኮ በነጻ ማያዋጣም በነጻ ማያዋጣም ቤቶት እሺ እንዴ ከአይጥና ከበረሮ ጋር ደባል አከራይቶ ቤቴ ቤቴ ስብት ልታብሩ ታዲያ በረሮ ከበረሮ ጋር ደባል ቢሆን ምን ችግር ዚጋልኝ ስማ መካኒክ መሆን አስጠልቶኛል ግንባኝነቱ ምን መሮኛል ምን ልሁን ብዬ ሳሰላስል አመጣል ፖለቲከኛ ልሁን እንዴ ፖለቲከኛ ይሻለኝ ማነው በባል ምድር ጫሜ ምላስ ያወጣው ረረረረ ምላስና ሰንበር ልሰራበት ነው በእናትህ እቺ ቤት ያልቀለድኩም አይተኸዋል ውይ እቺ ልጅ ስንት ቁጥር ነው እንጃ 36 ወይ 37 36 37 በቃ ኦኬ ብለሽ ላኪ በጠብቅ በጠብቅ ምንም መልስ የለም እና ግራ ገባኝና ፕሮፌሰር በየነ ጴጥሮስ ላኩባቸው ፕሮፌሰር በየነ ይሄው ብር ተበድሮኛል አቶ ብርሃኑ ፕሮፌሰር ብርሃኑ አልመልስም አለኝ እርሱን ከሰማ መቼስ ታግለዋል አግሮ ብዙ ነገር አሳልፈዋል ያን ድርጅትም አባል ሳይሆን አልቀረም ከዚህ ቀደም እባክዎትን ብዬ ነበርኩ ለሳቸው ጭራሽ አልሰጠውም እሺ ብዬ እንደ ፕሮፌሰር መረራ ከተሻሉ ብዬ ዶክተር መረራ ጉዲናንም እንደው ቢያስመልሱልኝ ብዬ ላኩላቸው አሳቸውም ከሰሙ ብዬ ጭራሽ አቶ ብራኑ ፕሮፌሰር ብራኑ አበዱብኝ ጭራሽ መጨረሻ ላይ ያለኝ አማራጭ ደውዬላቸው ሉት አቶ ብራኑ በፕሮፌሰር በየነ ጴጥሮስ አስሞከርኩም ቢያሉ በአቶ መረራ ጉዲና አስመርኩ ዶክተር መረራ ጉዲና አስሞከርኩም ቢያሉ የቀረኝ ፖለቲከኛ የለም ለመጨረሻ ጊዜ ያለኝ አማራጭ ደውዬ ነው እንግዲህ ልደቱን ልካለው ከልደቱ ጋር ትነጋገራለች እሰጣለሁ አረ እሰጣለሁ አራት የጁንታ አባላትን በአስር ሰከንድ አረ አባቴ ምን እኔ ፖለቲካ ነገር አልፈልግም እኔ በአስር ሰከንድ አራት የጁንታ አባላትን ስትል ገብረጽዮን እስክንድር አይደለም ማን ነው ነጋ ያ የታሰረው ነጋ የአባቱ ስም ነጋ ስብሐት ነጋ
ታዲያ እኬ ማና ረበስማ በጣም ተመታች ራች አልጠራ የራሴ ጁንታ ነኝ። ደብረጽዮ አቦ ጸያይ ሁለቱን ራስሽ ምን ዶክተር ደብረጽዮ ብራኑ ነጋ አቦ ጸያይ አዲያዲያ ሱሪ ምለብስ ጀርጆቦ ላይ አንድ ዘሳይተው ቀዳዳ ማለት ቀዳዳ እንዴዝ ቡጭክ ሱሪ ነው አራ ቦይ እንትኒ በል ወጭከ ወደዛ ነበር ምግድ ቀዳዳ ነው እንጂ ቀዳዳ ከተማ ቡጭክ ሱሪ ይባል ፋሽን ነው ውድ በውድ ብር የሚገዛው ራስ ውድ ነው አሁን ይሄን እንደዚህ ፋሽን ሱሪዎች የወንድ ሱሪ 1000 ብር ከዛ በላይ የሚገዛው ቀዳዳው 1000 ብር እና ከዛ በላይ ሺ አረ ማርያ እሰው እንጂ ሽብሬዳ ቀዳዳ አረ ማርያ ፋሽን ነው እኮ ሆን ተብሎ እኮ የተቀደደ አረ የጤና አይደለም የጤና እኛ ዘንድ ቀዳዳ የመጣ እንዴ ይጣፋል እሺ አዎ ተጠፋል ይጣፋል ማለት ይሰፋል ይሰፋል አዎ ጣፊያል ዛታይ እሺ አዎ ዛ ታጥፋል ታስጥፋል አሁን ደሞ እኔን መሰለነ ይሄን አዎ ይህ አይነ ሰውር ሰውዬ አንድ ለየት ያለ ልምድ አለው አኑ ሲጫላልም ከቤት ወጣና ወክ ያረገ ንጹህ አየር ወስዶ ይመለሳል። ታዲያውል ጊዜ ከእጁ ፋኖስ አይለየውም ነበር። በአንድ ምሽት 3 ወጣቶች ሲያልፉ አይነ ሰውሩን ሰውዬ ከነፋኖስ ያገኙታል። ከዛም በማሾፍ እንዲህ አሉ፣ አንተ አይነ ሰውር ሰው ነህ? ልክ እንደሚያይ ሰው ፋኖስ ይዘመዞር በጣም ይገርማል ብለው ተሳለቁበት። ሰውየውም በርጋታ እንዲያላቸው ልክ ናችሁ፣ እኔ አላይም፣ ነገር ግን ፋኖሱ ይጠቅመኛል። ምክንያቱም አይናማ ሰዎች እኔን በጨለማ ውስጥ ሳያዩኝ ከገፈተሩኝ በኋላ ከመናደድባቸው ፋኖሱን ይጂባበራላቸው ለሁለታችን የሚጠቅማል አለ። ወጣቶቹም በሰውየው ቀና አስተሳሰብ ተደነቁ። ሳያስተውሉ በመናገራቸው ግን በአፍረት አንገታቸውን ደፉ። ሁልጊዜ ፍርድ ከመስጠታችን በፊት ራሳችንን በሌላ ሰው ጫማ ውስጥ ከተንም ቢሆን ለማሰብ እንሞክር። ክፉ ተናግረን የሰውን ስሜት ከመጉዳታችን በፊት ጥቂት እናስብ። ብሩክ ሲቲ ነኝ። ቸር ቆዩልኝ።